ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬም እንደተለመደው አንድ አጠር ያለ መረጃን ወደናንተ ይዤ መጥቻለሁ የዛሬው መረጃ የሚያተኩረው አገልጋይ ዮናታን አክሊሉን በተመለከተ ይሆናል ሰሞኑን በተለያዩ ዩቲዩቦች እንደተመለከትነው አገልጋይ ዮናታን ላይ ክስ እየቀረበበት ነበር ይህንን ክስ ሲያቀርቡ የነበሩት ሰዎች ደግሞ የቤተክርስቲያን አገልጋዮች ወይንም ፓስተሮችም ጭምር ነበሩ ክሳቸውንም ሲያቀርቡ የተለያዩ ጉዳዮችን አንስተው ለህዝብም ይፋ አድርገው ነበር ዛሬ ወደ እናንተ ይዤላችሁ የቀረብኩት በአገልጋይ ዮናታን ላይ ክስ ካቀረቡበት ሰዎች መካከል አንደኛው አገልጋይ ዮናታን አክሊሉን ይቅርታ ጠይቋል አጠቃላይ መረጃውን ወደ እናንተ ይዤ መጥቻለሁ አብራችሁኝ ቆዩ ከጥቂት ቀናት በፊት በተለያዩ ዩቲዩቦች ላይ በመቅረብ በአገልጋይ ዮናታን አክሊሉ ላይ ክስ ካቀረቡ ሰዎች መካከል ፓስተር አብርሃም አንዱ ነው ፓስተር አብርሃም በየኛ ቲዩብ ላይ በመቅረብ በአገልጋይ ዮናታን ላይ ካነሳቸው ክሶች መካከል የተወሰኑትን ላስታውሳችሁ ፓስተር አብርሃም ዮናታን አክሊሉ እንዲህ ብሎኛል ይላል እሰራለሁ ቂሊንጦ ትገባለህ አስራሃለው የግዚው ሰዎች ከኔ ጋር ናቸው መንግስት ከኔ ጋር ነው ዛሬም ደውሎ አስፈራርቶናል ስንፈልግ እናጠፋለን ብሎኛል ይህ ሰውዬ ከእንግዲህ በኋላ ስለማያርፍ ይህንን ድርጊት የኢትዮጵያ ህዝብ መስማት አለበት ህግ ማወቅ አለበት ብለን ለክብር ጠቅላይ ሚኒስትር ቢሮ ደብዳቤ አስገብተናል የሚሉት ዋናዎቹ በፓስተር አብርሃም የተነገሩት ክሶች ነበሩ ዛሬ ታዲያ ፓስተር አብርሃም በድጋሚ በሚዲያ በመቅረብ እንዲህ ሲል ተደምጧል አገልጋይ ዮናታን ላይ በተፈጠረው ነገር ይቅርታ ብዬ አስተላልፋለሁ እኔ ፓስተር አብርሃም እባላለሁ እግዚአብሔር መልካም ነው ካሁን በፊት በሆነው ነገር በጣም በማዘን እግዚአብሔር ፊት ንስሐ በመግባት ያንን ነገር ምላሽ ለመስጠት በአገልጋይ ዮናታን ላይ ስለሆነው ነገር በጣም ይቅርታ አላለሁ እኔ እንደ አገልጋይ የሆነው ነገር ፓስተሩ ስለነገረኝ ስሜታዊ ሆኜ እርሱን ተናግሬዋለሁ ወንድሜን ባለበት ይቅርታ ጠይቀዋለሁ በአጠቃላይ ለተደረገው ስህተት ወንድሜ ዮናታንን ይቅርታ እጠይቃለሁ ከዚህ በኋላም ፓስተር ሳሚ የሰጠኝን የኮፒ ላይሰንስ መልሼ እኔ በራሴ እሰራለሁ ከዚህ ነገር ራሴን አወጣለሁ ለልጁ እንቅፋት መሆን ስለማልፈልግ ወንጌል እየሰራ ነው ወጣቱ ላይ እየሰራም ስለሆነ እንቅፋት ለሆነው አልፈልግም ምናልባት ባለፈው ንግግሬ ያዘናችሁ ውስጣችሁ ያዘነ አገልጋዮች በጣም ይቅር እንድትሉኝም እጠይቃለሁ ይህንን ቃል ለሚዲያ የሰጠሁት በራሴ ተነሳሽነት ነው እንጂ ማንም ያስገደደኝ ሰው የለም ባለፈውም አሁንም ራሴ ነኝ ፓስተር ሳሚና ዮናታን ራሳቸው ይጨርሱ ከዚህ በኋላ ከእግዚአብሔር ሰው ጋር መጋጨት አልፈልግም እንዲያዝንብኝም አልፈልግም በማለት አገልጋይ ዮናታን አክሊሉን ይቅርታ በአደባባይ ጠይቋል እኔና ዮናታን ምንም አይነት ግንኙነት የለንም በጌታ ወንድሜ ነው አገልጋይ ነው ጥሩ ያገለገለ ነው ለሆነው ነገር አይ አም ሶሪ ይቅርታ